በጣም ተናደው እንጂ እንደርሰው ስደተኛ ነው ለምንድን ነው እርስት ማይሰጡት እኔ የሰው ፊት ፈጀኝ ተረከቡኝ አልፈልግም ይሉና እዛ በጣም ይበሳጩና ሲነግሯቸው ይሄ ተምሮ ማስተማርን እንዴት ተጀመረ እንደ ተአምር ነው ትልቅ ተአምር ነው ትልቅ አደጋ ነው በኢትዮጵያ ያለው አትጠፋም አትጠፋም እሱ ጥበቃ ስር ነው ያለው ከዓለሙ ሁሉ እኮ መርጦ ለእናቱ መስራት አድርጎ የሰጣት ልጅ እኮ ተከበራችሁ እንግዶች እንግዲህ በድንገት ነው የምታውቀው ለአንድ ሁለት ነገሳት ትናገር እንዳትሄድ ስላሉ የበላሁት ከጎር ሳይወድ ነው ተጋበጥኩት እና ንግግሬ ቢሻክር ቅር እንዳትሰኝ የደብሩ አለቃ የገዳሙ አለቃ አባ ተክለማል አባ ተክለ ማርያም ስለ ገዳሙ ከመጀመሪያው ጀምሮ ጥሩ አድርገው ተናግረዋል። እኔ ይሄ እሳቸው የተናገሩት በመጽሐፍ በልክ ቢጻፍ ዳብሮ በጣም ታሪካዊ የሆነ ነገር ነው። የማላውቀውን ነገር ሁሉ ነው የተናገሩት። እኔ ብዙም አልናገረው አልፎ አልፎ አንዱ ከሌላው ጋር የማይገናኝ ጥቂት ነገሮች ለመጠቃቀስ ልንፈልገው። እኔ ከአረብ ጠቅላይ ግዛት የተወለድኩትም የምኖረውም የማን ነው ያደግኩትም የመጣሁት በ36 ዓ.ም ነው ተፈሪ መኮንን ትምህርት ቤት የገባሁት እና በዛን ጊዜ ትምህርት ቤቱ በሙሉ አማርኛ እንኳን የሚያስተምሩ ነጮች ነበሩ። መርሴ የሚባሉ አንድ ካቶሊካዊ ድርሰትን እንትን ሁሉ የሚያስተ አማርኛ ጥሩ አድርገው ያውቃሉ። ድርሰት ጭምር የሚያስተምሩ እሳቸው ነበሩ። ሙግዚታችንም በሙሉ ካናዲያን ናቸው፣ ካቶሊኮች ናቸው። ኢየሱስ ሳይዋን ነበሩ። ግብረ ገብ ግን የሚያስተምሩት አለቃ ሞገስ የሚባሉ አሉ። ከጉስቋም እየመጡ ነው የሚያስተምሩ። እናንተ የሚሉት ደግሞ በምግብ ቤትም ሁልጊዜ ያን ጊዜ እንዳሁኑ እግዚአብሔር አልተተውም እና ጸሎት አድርገው እንትን የሚሉብን አባ ሞገስ ነበሩ። እናት ቤተ ክርስቲያኑ በዛን ጊዜ እዚህ የካቴት 12 የተባለው ጓሮ ላይ ነበረ። እንደ ዳስ ቤት ነው። የቴጌ ትምህርት ቤት ተሰልፎ ይመጣሉ። እኛ ተፈሪ መኮንን ደግሞ ተሰልፈን እንሄዳለን። እዛ ለየብቻ ነው። ያን ጊዜ ትምህርት ቤትም በመገኝ ወንድና ሴት አብሮ አንተናይልም የተለያየ ነበረና ማዶ ለማዶ እየተያለን ነበር። እዛም ነው ምዕመናን ብዙ አይመጣም፣ ተማሪዎች ብቻ ነበር። በኋላ ከዛ ነው እዚህ የመጣው እናንትን ያለው እና ስለ ገዳሙ አካሄድ አንድ ሁለት ተአምራ የሆነ ነገር ነው የምነግራችሁ። ገዳሙ የሚካሄደው ጃንሆይ ከልጁ ጽፈት ግምጃ ቤታቸው በሚሰጡት በጀት ነው። መነኮሳቱ እየጨመረ ሲሄድ ያ እሳቸው የሰጡት ዳረጎት አልበቃለ። አባ ተክለማርያም
ከልዑል ራስ ካሳ ከራስ አበበ ዘዞሩ ገጅ እየጠኑ ነው የሚያሟሉት። በኋላ ደይ ጥናቱ በጣም ያስቸግራቸዋል። እዛ ሶስት አራት ጊዜ ተመላልሰው ነው ራስ ካሳም ጋር ራስ አበበም ጋር ሌላውን ቦታ የሚደጎሙት። በኋላ በጣም ይናደዱና ገዳማት ሁሉ ርስት አለው፣ መሬት አለው፣ ይሄ ምንም የለው። ከቀዳማዊ ኃይለ ሥላሴ ጋር ተሰዶ የኖረ እንትና ለምን መሬት አይሰጠው የሚሉና ጃንሆይ ጋር ይሄዳሉ። በጣም ተናደው እንጂ እንደርሰው ስደተኛ ነው፣ ለምንድን ነው ርስት የማይሰጡት? እኔ የሰው ፊት ፈጀኝ፣ ተረከቡኝ፣ አልፈልግም ይሉና እዛ በጣም ይበሳጩና ሲነግሯቸው ቀና ብለው ትኩር ብሏቸውና ይልቅስ ራሱን አስችለው መሬት የተሰጣቸው ሁሉ ወሰድባቸዋል። ድንግጥ አልኩና ተመለስኩና በበቀበለ እዚሁ ጋር ነው የሚኖረው አበበ። ኧረ ዛሬ ጉድ ፈላ። ጃንሆይ ተናድጄ እንደዚህ ብጠይቃቸው ያለው ሁሉ ይወሰድበታል፣ ይልቅ ራሱን አስችል አሉ። ምን ማለታቸውን ይወሰድበታል? ርስቱ ሁሉ ከገዳም ሊወሰድ? ቆይ ብሎ እኔ ራሱን እንግዲህ አስችለዋለሁ ይሉና ወጣት መነኮሳትን እቴጌ የእጅ ስራ ትምህርት ቤት ይባላል፣ እዛ ምንጣፍ ስራ ያስተምሯቸዋል። እና ያን እየሰሩ ምን ሆነ? ራሳቸውን መቻል አይደለም፣ በጣም ከበረ ገዳሙ። በጣም እንትን ያለ የሚመጣው መነኩሳት ሁሉ ይቀበል ጀመር። በኋላ አንዱ ቀን ደግሞ ወረዱና በበጋ አቤ ጃንሆይ እኮ ያሉት ምን ታይቷቸው ነው? አንድ 30 ሺህ ብር አለች እኛ አሁን እንትን ያደርጓል ምን ላርጋ ሲሉ ጊዜ ቆይ ብለው ከበጎ አድራቱ ገጥ ጋር ይሄን ባንኮ ድሮማ የሚባለው ቸርችል ጎዳና ያለውን ህንፃ ይሰራል። ወዲያው ደርግ ሲይዝ ገዳማት ሁሉ መሬት ሲወሰዱበት ይሄ ምስካይ ዙናን ገዛ ድርጎ እያገኘ እንግዲህ ይሰጠበት ደርግ እንትንም ድርጎ ከዛ ህንፃው ኪራይ የተሰጠ እንትን ይላል። ያንን እንደ ተአምር እንትን ይሉ ነበር። ሁለተኛ ደግሞ ከዚሁ ጋር የተያያዘ እንትን ነው፣ እረሳለሁ፣ ይቅርታችሁን። እንግዲህ ወደ 98 መሄድ ነው ነው አሁን ቅድም ያስታወስኩትን አሁን ረስ ነው እና ለውጥ ይመጣል። ለውጥ ይመጣና አሁን እናንተ ወጣቶች መነኮሳ ብፁዓን ጳጳሳት ምትሆ ደርግ ገልብጦ ወሰደ ስልጣኑ ይላል። እሳቸው ሰጡት እንጂ አልወሰዱ። እንዴት ነው የሰጡት? ሲሰበሰቡ እዛ መጀመሪያ ስብሰባ ሲጀምሩ የክብር ዘበኛ ጀነራል አበበ ገመዳ እነኚህ ባለጌዎች ለያዛቸው ሲሉ ጊዜ አንዳት ይቋላ ልባል እንዳትነካቸው ምን አርጉ ይሰብሰቡ ብለው እንትን አሉ። ቀጥለው የተጠናከሩ ሲሄዱ ጀነራል ይልማ ሽበሺ እሳቸውም እንደዚሁ ኧረ እነኚህ እየተጠናከሩ ሄዱ ባለጌዎች ናቸው ለያዛቸው ሲሉ ጊዜ እንዳትነካ ብለው ከለከሉ። በጣም ተጠናከሩና ሚኒስቴሮችን ሲይዙ እንዴ ሚኒስቴሮችን እኮ ያዟቸው እንዴ ጃንሆይ እንዴ ዝም ይላሉ ሲሏቸው አዋጅ ወጥቷል፣ ምርመራ ኮሚሽን ተቋቁሟል፣ ጥፋት ካለባቸው እንትን ይላሉ፣ ከሌለባቸው ነፃ ይወጣሉ። ምን አለ እንደ ጨዋለውን ቶ አደሉ አይማሙም ይታሰሩ ታሰሩ። ቀጥሎ
አገረገዞች በሙሉ ሸፈቱ። ሲሸፈቱ ኑ ብለው መለሷቸው። ደጃዝማች ፀሐዩ ብቻ እምቢ ብለው ሳይመለሱ ቀረው። ልብት የምታውቋቸው ያው ደርግ ጋር ተዋርተው ነው እንትን ያሉት መጨረሻ ላይ እና ተመለሱ አሉ። ራስ መሰል ሁሉ አገር ገዞ ተመለሱ። በመጨረሻ እዛ ግቢ ያሉትን ሁሉ ሲያስሯቸው ረጃን ሆይ ከሌንም ከሌንም እንትን እንደ ጀነራል አሰፋ ደምሴንም ማሰሩ ሲሏቸው ይታሰሩ ምን ይሆናሉ? ግድ የለም አሏቸው። ምክንያት አላቸው። ሶስት ኃይል ነበር እንትኑ የሚፈልግ ግጭት እንዲመጣ እንትን አይፈልጉም። በሰላም በሰላም ለውጥ እንዲመጣ ነው የፈለጉት እናንትን ያሉት። በመጨረሻ እነደበደርግ እሳቸው የሚያወርድበትን እንትን አዘጋጅቶ እነ ደበላ ድምሳ ሄደው ሲያነቡላቸው በዚህ በዚህ ምክንያት አውርደነውታል፣ ስልጣኑን እኛ ይዘናል ችሏቸው መልካም ነው ብሎ ምክር ሰጥተው ነው እንትን ያደርጉት። ግን ይዘው ወስደው ያሰዋቸዋል ብሎ አላሰቡም ነበር። ይህን ያህል በግና ይሰራሉ ብለው አላሰቡም ነበር። እና አሁን ይህን ያነሳሁት በጃንሆይ አካባቢ ያለውን ሁሉ ሲያስሩ ጃንሆይ ቢሮ ይገባሉ፣ ይመላለሳሉ። አባ ተክለ ማርያም ይሄዱና ለጃንሆይ ትን ዘወር ይበሉ እንጂ በሙሉ እኮ ተይዟል፣ ስራ ፈት ለፊት ሁሉንም ይዙና መጨረሻው እኛ ላይ ነው፣ እኛን ያስሩናል። የምናዝነው ብቻ ለቤተ ክርስቲያናችን ነው። ይችም ቤተ ክርስቲያን እግዚአብሔር ለአባቶቻቸው ያልሰጠውን እድል ለእኛ ሰጥቶ ከግብፅ ባርነት አውጥተናታል። ብቻ ችግር ይገጥማታል ከህይወታችን በኋላ። አባቶች ማስተዳደሩን አይችሉበትም። ይሄ ብቻ ነው የሚያሳዝነን ብለው እንትን ሲናገሩ ያን ጊዜ አበበ ከበደ አልታሰረም መጥቶ አቤ እኚህ ሰውዬ ደግሞ እኮ አሁን እንደዚህ አሉ ተዋቸው አሉ። ያው እንግዲህ አባ ተክለ ማርያም ይሄ ነው እንደ ታሪክ ጻፋል። እንትን ምለው ሌላው ይሄ ተምሮ ማስተማርን እንዴት ተጀመረ? እንደ ተአምር ነው፣ ትልቅ ተአምር ነው። 12 ክፍል መኮንን ያሉ 12 ልጆች አንዱ ከመካከላቸው መጀመሪያ ራእይ ያየው እንደ ራእይ ያይቶ ያስለቅሰዋል። አልቅሶ ያን ያየውን ለአንዱ ሲነግረው እሱም ያለቅሳል። እንዲሁ ሲል 12ቱም እያለቀሱ ህቡ እንትን ፈጠሩ። ማህበረ ላሳጥርላቸው ብዙ ነው። ያን ጊዜ እጨጌ ገብረ ጊዮርጊስ የሚኖሩት ታች እንትን ነበረ ቤተ መንግስታቸው በሌ እዛ 12ቱ ሄደው የኢትዮጵያ ሊቃውንቶች እንዲሰበሰቡ ይጠይቋቸው። ይደነግጣሉ። ለምንድን ነው ብቻ መሰብሰብ አለበት? እረ እኔ ወደ ካይሮ እየሄድኩ ነው። ያኔ ልዑል አስረተ ካሳ ናቸው ለጵጵስና እንትንም እስከ መጨረሻው ሰብሳቢ ሆነው ወደ ካይሮ የሚመላለሱ የነበሩ ጃንሆይን ደብዳቤ እየያዙ እኔ ወደዛ ሄዳለሁ የኢትዮጵያን ሊቃውንት እንዲሄድ ነው። ለእንዲህ በመጨረሻ ይነገራቸዋል። ሲነገሩ በጣም ይደነግሩና ንጉሠ ነገሥቱ ትምህርት እንትን ለማለት ይሮጣል። እነኚህ ሰዎች ተመርጠው ነው የመጡት።
እንግዲህ ከሱሱ ነው ግዲ ያለው ታይዩ ነው ተይተባለው እና ያሮ ከሰሙ ተስፋ ይቆርጣሉና ይቅርባችሁ ባካችሁ ልጆች አይሆንም አይሮፕላን ማረፈች ነው ዛና ወርደው ታይ ይሄዱ አይችሉ እንግዲያው ባካችሁ ለምናችሁ የአዲስ አበባ መጀመሪያ ሊቃውንት ብቻ ሰብስቡ እኔም ከመንገድ አልቅ አባ መልክቱ ይሰብስቡ ብሎ አባ መልክቱ የቅዱስ ሥላሴ አስተዳዳሪ ነበሩ። ምኖሩት መዛው ነው ሲገባ መጀመሪያው ላይ ከታች በኩል ነበረ ቤታቸው እና እሳቸው ሄዱ። የአዲስ አበባ ሊቃውንት ተሰበሰቡ። ምክንያቱን ሲነገራቸው ሁሉም አለቀሱ። አሁን በቅርቡ ሞተ አንድ አራት አምስት ቀን ይሆናል ኢንጂነር ተረፈ አባቱ ራስ ወርቅ የሚባሉ የእንጦጦ እንትን ነበሩ። እሳቸው የእንትን እያሉ አባቶችን እየወቀሱ አባቶች አሁን ታሳዝናል። ትልቅ አደጋ ነው በኢትዮጵያ ያለው። እሳቸው እነኚህ ልጆች በአስራ ሁለት ሐዋርያት ተመስለው ነው እንግዲህ እኛ ተኝተን ብለው ብዙ ነገር እንትን አሉ እና ከዛ ነው ተምሮ ማስተማር ማን ነው ተመሮ ማስተማር የጀመረው እናንተን ያለው እና አባቱ ተኝታቸዋል። ቤተክርስቲያናችን ግን የእግዚአብሔር እንትን ስለሆነች ምንም አትሆን፣ ትደክማለች፣ ችግር ይደርስባታል። ምእመን ሆኖ መከራ እየደረሰበት ይደርስባታል፣ ግን ምንም አትሆን። ኢትዮጵያ እኮ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የእግዚአብሔር እንትን ነች። በሱ ጥበቃ ስር ነው ያለችው። በሱ ጥበቃ ስር ነው እንጂ እስካሁን ጠፍታለች። ታሪኩን እንዴት ነው ይሄ አንድ ቀን ይፈጃል ለመናገር እናንትን ማለት እኛ ስለ አባተ እግረ ማርያም ተምሮ ማስተማርም እችልና አባታችን ባካቸው ነቁ። ብዙ መከራ አለባት። እሷ ግን አጠፋም አትጠፋም አትጠፋም። እሱ ጥበቃ ስር ነው ያለችው። ከዓለሙ ሁሉ እኮ መርጦ ለእናቱ መስራት አድርጎ የሰጣት ልጅ እኮ። እኛ ይቅርታ አድርጉልኝ አባቶች ስላዳመጣችሁኝ፣ ስሜት አልሆንኩና ስሜቴ ይመካል ነገር እንትን ባለ ቁጥር እና ይቅርታ አድርጉልኝ። አመሰግናለሁ።